እንዲህ ያስመኘኛል ገላሽን መንካት ዓይንሽ ውሃ ውስጥ መልኬን መቃኘት ጣትሽ ከጣቴ ተቆላልፎ ልብሽ በልቤ እንደ ሕፃን ታቅፎ ከትከሻዬ አንገትሽ ሲያርፍ እንዲያስመኘኛል ከቅፌ ውስጥ እንዳለሽ እቻለም ብታልፍ ታዲያ በድንገት ከቅፌ ወጥተሽ የሄድሽ እንደሆን መዓልት ወለሊት አያድርስ ጭንቄ አቤት ያን ሰሞን ያስናፍቀኛል ያውን በቅጽበት እግርሽ ሲወጣ ብቸኝነቴ ጓዙን ጠቅሎ ሊያነጫንጨኝ ከኔ ሲመጣ ሳቅ ይረሳኛል ዝምታዬ ላይ ገጼ ጉም ያዝላል ከሰውየው አልኩ ያለ ልማዴ ያስተክዘኛል የሰማይ ውበት ቀን የሆነ ዕለት ፀሐይ ስትወጣ ደግሞም በምሽት በጽልመት ውስጥ ጨረቃ በልታ ስትታይ ነው ሁሉም አንጋጦ የሚመለከተው ፀሐይ ጨረቃ በልቤ ሰማይ አንቺ ከጠፋሽ ገጼ ማንየው ይናፍቀኛል የገጼ ፍካት ፀሐይ መተሽ ሳትመለሺ መሄድ በሚሉት ክፉ ጠላቴ እስክትረሽ ይናፍቀኛል። የእናት ቅናት አንድ እሷ ብቻ ገቢሯ የነፍስ ታምሯ ብዙ በእሷ ቢጋቱ አይገድልም እርሱ ሁለመናዋ ለውበት ቤቱ አለች የሚላት አንዲት እርስቱ ከእንስቶች ሁሉ ይኮራባታል አርጓት ትምክቱ መልኳን ሳሌ ችሎ ሸራ ላይ የማያሰፍራት ቢችል እንኳ አንድ እሷን ስሎ ብሩሹን ጥሎ ይኖር ነበረ ከዓለም ሸሽጎ ብቻውን ሳያት ሳቋ እንደ ተመን ጋኔን ያስጨዋል ካህን ሲቀድስ ስሟን ይጠራል እግሯ ሲረጣት መሬት ገላዋ ይለሰልሳል ውበቷ ብቻ ፀሐይ ያቆማል የገነት ሽታ ገላዋ ጠይም አይደል ምን ተሰብ መልአክ እንኳን ቢያያት ያልፍ ያዕቆብ ቢያያት 14 ዓመት እንዳለፋላት ያችን ራሔል ጭራሽ ረሷት ይላት ነበረ ይችን ስጋዬ ገላሽ ባርካት ዮሴፍማ አይደል ልተኛው ፈቅዳለት ቀርቶ ቢያያት ይል ነበር ይህን ውብ ገላ እንዴት ይቻላል ማለፍ እስከቶ በእግዚአብሔር ፊት እንኳን አይሆንም ኃጢአት ገላሽን ማቀፍ ብቻ ጽድቅ ናት ንጉሥ ዳዊትም እንፎሪዮንን ይሰዋ ነበር ሰለሞን ደግሞ ጥበቡን ትቶ አንድ የሷን ገላ ይጠይቅ ነበር ሶምሶን ገጿን በማየት ነበር የሚሰክር ሳትጠይቀው ይሰራው ነበር ሁሉንም ሚስጥር እግዚአብሔር እንኳን ለዛ ልበ ደንዳና ንጉሥ ፈርዖን ሕዝበ እስራኤልን አልቅም ቢለው 10 መቅሰፍት ከሚልክበት አንድ እሷን ቢልክ እንዳያት ነበር የሚታዘዝለት ያ የባህል ሐኪም ለሥጋ ደዌ ቅጠል በጣጥሶ በመዳፍ ጨምቆ ከሚለዋውስ ላቧን ቢታደል ብልቃት ደቅኖ አጠራቅሞ ይኖር ነበረ የማያዳግም ደዌ ሲፈውስ አበቦች ሳይወት ይፈኩ ነበር ንብ ከገላዋ ይቀስም ነበር ሁሉም ይበላ ማር እሷን ነበር በዚች በምድር ከሔዋን ዘሮች አንድ እሷን ብቻ እግዚአብሔር ቢፈጥር ተፈተነባት ተራኮተባት ሁሉም ያዳም ዘር የሁሉም መሻት ለውበት ቢወድቅ ውድነት ገዶት ሌላው ሲቀር አያስገርም አያስደንቅም እናት ሔዋን የልጇን ውበት ስትቀናበት አመሰግናለሁ።